አንድ ጥያቄ ሲፎ ሲሆን አርግዛለች የሚሉት ከምራቸው ነው እንዴ? ሮኖሮ ይቅርና ነው ያረ በጥቁሩ ነው የሚያምረው። በነጭ ገዛሱ እንዴ? ማክሱ አሁን ዱቄት ልጅ አሁን ተወልዶ አንተ ጥቁር ነህ። ፈረንጅ ቢሆንስ ቀይ ቢሆንስ በዱቄት እንትን ብሎ ይሆናል ይሉኛል። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ዛሬም ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ እያደረጋችሁ ፈታ ዘና በሉ። እንዲሁም ይህንን ቪዲዮ ላይክ አድርጉ። ላይክ አብረን እንቆይ። አረባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። አረባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ቅርታ ትንሽ ግሊች አድርጌ ነው። ሰብስክራይብ አድርጉኝ። እናመሰግናለን። ክበሩልን። ወጅራዳ ጋይስ ቴንክ ዩ ሶ ማች። በጣም ደስ ይላል። አይ ላቭ ዩ እኔ በገገመድ ሰለብሬት እኮ ነው ራሱ ሆና አለኮ ከያደተሺ መስኪ ነበር። ወን ዩ ሪሜምበር 1 ሚሊዮን ኔቨር ፎርጌት በርሲሳ ኦኬ ያ ቴንክ ዩ ሶ ማች በርሲሳ የሮሽን ጀላን ፍረቱ ደገፈዳጋ ከሱሞኒ ዱዱፈኒ ሮቦላንኬኛ የሮወል ጀላን ፍረኑ ኮፒሊንግ ቲሙዳ አቶኮ ሞጊ ዱዳኒ አብዲ አካውንት ኩማዲ ባብሪ ጀላ ጉባቴ ፎሎ ገቹ ነጋቲና ጋጥቁላ የሮን ፍረቱ አብዲ ፎሎ ጎዳ ኮፒሊንግ ታታቢ ቲሙዳጋ መስኪን ሞ ሰገንታኑ ቁጴስ አተ ፍራይዴ ምን ታደርጋለህ? ናግባ ነመቶ ቁቡሲ ፍራይዴ ከባዱ ጋር አንቺ ንቡሲ አባበርባንድ ጉያዳ ወንተ ከናኝሩ ከሱማ ገልጭ ወንዱ በርባን ነው ኩመዲ በለ ኮርባን ነው ራቸበለሱ ዲግደሚሽን ናጉታ አንንቦ አቦቤ ዲግደሚሽን ናጉታ አንንቦ ቶራንጅሩ ፍራይዴ ለካ ተነፊ ጀግና ነፊ ንፈሽ አስካስቶ ያስማጠ አፍሽን በከንፈሩ እየመተመተ በክንዶቹ አቅፎ ቀዳዳሽን በጣት እየጎረጎረ አፉ ላይ ለጥፎ መሬት ሳያስነካ አየር ላይ አንሳፎ ይንፋሽ አንቺም ጩሂ ትንፋሽ እስከሚያጥረው ያጠባብሽ ከፎ። አዎ አንቺም ጩሂ በሚያምር ድምፅ ፉጨት በሐዘን በደስታው የትም በመገኘት ሁሉንም አክሚው በትንፋሽሽ ግለት አፍ ከንፈርሽ ሲሳም ቀዳዶችሽ በጣት እየተነካካ አንቺ ስትነፊ በቤት ወይ በጫካ ዋሽንት የማይል የለም በአንቺ የማይረካ። ደሞ ዋሽንትን ነው። እሺ ቅርታ፣ እኔ ግን እንደ ወንድሜ ነው ማየ፣ እንደ ሸክም ነው ማየሽ። ማንንም ብለሽ ነው የምታስብ? የመሳፍንት ዘር አይደለሽ ማንቺ። ያንቺ ወንድም በመሆን የሚገኝ ነገር የለም። እንደ ወንድሜ ነው ማየ። ጓደኞችሽ ያሉት አይቅርብኝ ነው እንዴ? ወንድም እኮ እንደዚህ አይንከባከብም። ወንድም የለሽ? ለምን ትክክለኛ ምክንያትሽ ነው? እንደ ወንድምሽ ነው የምታይኝ? ለምን አሳፈርኩሽ? አፍረሽብኝ ሊሆን አይችልም። ሁለታችንም አናምርም፣ እናውቀዋለን። ካሁንን አብረንን እልህ አታስጨርሽ። ባለፈው እዚህ ነበር እኮ አሁን እዚህ ነው። ስንጣላ እኮ ከኋላ እየጎተተችኝ እኮ ነው። ፀጉሩን አናደው አናደው አበሳጭተው ነው የጨረስበት። እስቲፍ ለእህተ ማርያም ብዘፍን ይላል። አብረነስ እህተ ማርያም ጀሞ ለከፈተችው ሆቴል ማስታወቂያ ዝፈንልን እያለች ነው። የእህተ ማርያም በጃምቦ ጠርሙስ ስታት ታጥሬ ከወሎ ከንፈሯ ከጋምቤላ ይለኛል። ኤርሚኑ ታና ዛሬ መጣ
ድሬ ላይ የስቲቭ ዘፈን የሚከፈተው ለመበተኛ ነው አላል ኮሜንት ላይ እግዚአብሔር አንተ እግዚአብሔርን እረፍ ነው ፖንቲ መድኃኒዓለምን አስቀይማል ስቲቭ ስማ ስቲቭ አንተ ብታስቀይመኝ ምን እንደማልተቀል ጭን ስር ገብቼ ምዝልግ አደረገና ሁለተኛ እንዳይለመድህ ነው የምልህ እውነት እንደ ምድ እኔ ሳንተ የምጣላ መሰለህ እንዴ ለአንተ በመፈርፊያ ብል አይደማህም ስስ ብለህ ነው የምትተነፍሰው። ነገ ለቅሶ ፕሮግራም አለን፣ ስቲቭን አናግርልኝ። እኔ ስንት እያሉ እኮ ላሽ እያልኩ እኮ ነው ታኩሬ ሲጋራ ከስቲቭ አለም ትራክ አምስት እንክፈቱልኝ ይለኛል። እግዚአብሔር ነው ቦንዲ ተወልደው ማለት ነው በልማ ንገራቸው ይህ ጌታና ሞ በዚህ ስቲል በዚህ ናሆም በዚህ ደግሞ ታኩር በዚህ ጃኒ ተቀባበሉት። ሀበሻ ውጭ ሀገር ስገናኝ ሰር ከን አይ ቴክ ዩር ኦርደር ከን አይ ጌት ኦ ማይ ጉድነስ አር ዩ ሀበሻ ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው ሁሉ ሰላም? ሰላም ነው ሰላም ነው። በጣም ነው ደስ ያለኝ። አም ሃፒ ቱ ቢ ኦነስት ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 አመት ሆነኝ እንደ ቀልድ እኮ። አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? ያ አሁን ኦልሞስት እኔ ኦልሞስት 10 ሆነኛ 10 ሆነኛ ሆነ። ዋው 10 አመት ሙሉ እርግጠኛ ነኝ አገር ቤት ናፍቋል። ኖ 10 ዴይስ 10 ቀኔ ነው ዛሬ። ምን አስር ቀን ትኩስ ነሽ አለ ዘኑ እንደዚህ የሚያደርግሽ እና መናፈቅ ከአዲስ አበባ በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ የፈረሰው ፎቅ ምናምን በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አለ አይ ሚስ ኢት እንዴ እስካሁን መብራት እና ውሃ ይጠፋል ይጠፋል እንዴ አንተ ሀገር ቤት ጠፍቶባል ማለት ነው እንዴ እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው መብራት ይመጣል እንዴ ነው የሚባለው እኮ እዛ አይ በጣም ከባድ ነው በጣም ከባድ ነው እኔ ወደ ስራ ልመለስ ከዚህ በሰዓት ነው የሚከፍሉት ታውቃለህ ምን ልታዘዝ ኦኬ ምን እፈልጋለሁ መሰለህ ከናይ ጌት ስራ ወንድሜ ያረ ስራ አረ ችግር ጠበሰኝ አረ ችግር ቆለኝ ወንድሜ ያረ ተው አትቶኝ ስራ የለም እንዴ እንደዚህ የሚያረግ ስራ እንኳን ሳይኖር ነው የሷፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሁኝ የምቀመጠው እኮ አንዱ ሀበሻ ሲያልፈውን ቢያይኝስ እስኪ ደውሉ ሀገር ቤት ቸግሮታል ብሎ ቢነግራቸው አይ ሀበሻ እንለያለን እኮ ታውቃለህ አሁን ልብስ ነው ልቀና እዚህ እቃ ታጥባ አረ እሺ እንዴ አረ ደስ ይለኛል እንዴ እኔ የምለው ግን ማለት ነው ሁለት ፒኤችዲ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እርግጥ አትሰጡኝ እሺ እቃ ለቅላቂ ትሆናለህ ሁለቱም ማስተርስ ፒኤችዲ ስታደርጋቸው ወደ አጣቢነት ትገባለህ። ታማርጣለህ እንዴ ደግሞ ናይት ቅጣት ፊሊተሩ እንዳለ አውጪና እግዚአብሔር ያሳይሻል። ሰው ያደረገው ኢፌክት ከሆነ አሁን እኔ ይህን ካረኩት ኢፌክት ሶስታችን የሚያደርግ ነው ያሳይሻል። ጊቢ ኢፌክት አርጊና ሳያት ይሄ አርገሽ አሳያት። ኢትዮጵያ አይደለችም? ምን የእሷ እንደዚህ ነገር ጣት እኮ መልክ አለ። በጣም ቆንጆ ነኝ ባይዘዊ ጂጂ በዚህ ጊዜ ማን ያምናል? ለዛም ሶሻል ሚዲያ ላይ ሰውን ስታገኙ በአካልና በሶሻል ሚዲያ የተለያየ ነው የሚሆንባቸው። እውነት ነው ጂጂ የሚጠየቀቻል። ጆን ዳንኤል ደግሞ እያብራራል። እሺ ሮስት ቀጥሏል። የነ ታኩር
እንደዚህ ስፖርት ለማ ምን ዳይ ታገለ ታኩሬ እኔ ታኩር እኔ አግኝቼው አላውቅም በአካል አንተ አግኝቶ ታውቃለህ እንደ አልኩት ቀደም እያላኩላ ነበር እሱ አይቶኛል ለኔ አላየሁትም አግኝ ተገናኝተናል ግን እሱ አይቶኛል ጌታ እንደዛ አሁን ምን ይሄ ያ ያረ በጥቁሩ ነው የሚያምረው በነጭ ገዛሽው እንደ ማክሱ አሁን ድቂት ኦይ ፍራይዴይ ወይ ዳቁ ትዱዬ ነው ቀርቦ ጃኒ ኮነ ታምስቲ እስኪ ፈነሽ ስክሪንሾት አርጊያት ቆይ ላሳይ እስኪ ስክሪንሾት የኔ ስክሪንሾት እኮ ታኩር መልክ ሲሰራ ነው ይሄው ዝም ብለ ይሄው ስክሪንሾት ቆይ ሪዘርቭም ስልክ ያስ የምር የትኛውን ፎቶ ሊያሳይ ነው አለ። እሺ በኮሜንት እንኳን ደስ አላችሁ እንበላችሁ። ልጅ አሁን ተወልዶ አንተ ጥቁር ነህ ፈረንጅ ቢሆንስ ባንተም ተማናውም ቲክታክ ላይ ከልቤ የሆነ ቀኔ ነው ያመረው በጣም እንደተደሰትኩ በጣም በቃ ተደስቼ አላውቅም እንደዛሬ አንዴ ቲክቶክ ላይ ማቃቸው ካፕሎች ወይኔ ላክቴት ማለት ምትለው ወልዳ የሆነ የህሊና አርካታ ታቃለ አዎ እንንተና ማማን ነበሩ እያየሁት ማለት ነው እንባይ ቀደም ይታና እኛ ሰፈር እኮ ነበርኩ አዲስ ገበያ ነበርኩና በቃ ልጅ ሆኖ ነበር ምን ማቃቸው ነኝ በዛ ሰዓት እንዴት ደስ እንዳለኝ አሁን ልጅ እንባይ ቀልማና አሌክሳንደርም ዞል አሁን ግን ነው የምሬ ነው ልጅ አሁን ተወልዶ አንተ ጥቁር ነህ ፈረንጅ ቢሆንስ ባንተም ደማ ቀይ ቢሆንስል በዱቄት እንትም ብሎ ይሆናል ይሉኛል አዚዛዬ thank you so much በዱቄት ወንውል እሺ ጋይስ የዛሬው ቪዲዮ በዚህ አበቃለሁ ፈታ ዘና እንዳላችሁ ተስፋ አደርጋለሁ በሌላ አዝናኝ ቪዲዮ እስከምንገናኝ ይሄንን ቪዲዮ ላይክ ሼር ማድረግ እንዳይረሳ በእያላችሁበት ሰላም ቆዩ